ከወደቀበት አይነሳም ሲሉ በሉት እስቲ አምላኩ ረሳው ማንም የለው ሲሉ ከዛ እንደዚህ ሆነ መጣህልኛ ራራህልኛ አደባባይ ላይ ጉዳይን ሰራህልኛ መጣህልኛ ራራህልኛ ምቀኛ ያየ እጄንም ፈወስከልኛ ሃሌሉያ ድገሙና ያዙት ኢየሱስ ጌታ ምቀኛ እንደዚህ ያየ ነው እግዚአብሔር ይሰራል እንዴ ያዩ እግዚአብሔር ይሰራል ከወደቀበት አይነሳም ሲሉ በሉስቲ አምላኩ ተወው ማንም የለው ሲሉ ወይ መጣህልኛ ራራህልኛ አደባባይ ላይ ጉዳይን ሰራህልኛ በሉ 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 መጣህልኛ ራራህልኛ ወይኔ ወረኛ ያየ ነገርን ሰራህልኛ ዝቅ በሉና በሽምሸማችሁ ዝቅ በሉ እስቲ
ጌታ ሲመጣ ጌታ ሲራዳ ጌታ ሲመጣ ጌታ ሲራዳ ጌታ ሲመጣ ጌታ ሲራዳ ጌታ ሲመጣ ንጉሥ ወርዶ ከሰማይ አይቀርም ቤቱ ከልጋዬ ይታደጋል ያድናል አው አው እኔ አብያሱ ልጅ ሆኜ ድኛለሁ ከጠላቴ ወረኛ ሴራው ሴራ ማዳ ሆነ ፉከራ ማዳኑ ከፍታረ ነው ወደ ላይ ጌታ ሲመጣ ጌታ ሲረዳ ጌታ ሲመጣ ጨዋታ አለው አይስበት ጌታ ሲመጣ ጌታ ሲረዳ ጌታ ሲመጣ ጌታ ሲረዳ ጨዋታ ይሰማል ኢየሱስ በጭንቅ ደራሽ ነው የሚያስመጣ
ባረከ እቤቴን የሰጠሁት ጌታ በጭን ከደራሽ ነው የሚያስበከ እተርፋለሁ አላልቅም አብሬ የሚያድነኝ ገብቷል ከመንደሬ አምልጥ የሚለኝ ገብቷል ከመንደሬ ላጥያተኛው የሚመጣው ሁሉ የጻድቁን ቤት አይነካምና የመንፈሱን የመልእክት የሚመለከተው ጁከፍ ያርግና ይመለስ ይበጀኛል ያልኩት ይበጀኛል ያድነኛል ያልኩት ያድነኛል ይበጀኛል ያልኩት ያድነኛል ያልኩት ያድነኛል ይሄን ቢየሉረድ ያድነኛል ብላችሁ ጌታን ያላችሁ የጠበቃችሁ ይመጣል አባታችሁ ያድነኛል ብለሽ አልሰግድም ያልሽ ሰማይ ምታይ ይመጣል አምላክህ ይሄ ነው የዳንኤል አምላክ የምናመልከው ይሄ ነው የይስሐቅ አምላክ የምናመልከው ይሄ ነው የዳንኤል አምላክ የምናመልከው ይሄ ነው የይስሐቅ አምላክ የምናመልከው